ልጅ መውለድ አልቻለችም ግን ልጅ ትፈልጋለች እግዚአብሔር አምላክ አንቺ ዚሆነሽ እግዚአብሔር ለሶም ልጅ ይሰጣል አሜን እግዚአብሔር አምላክ ማህፀኗን የዘጋውን አሁን እኔ እዚህ ስናገር የእህትሽን ማህፀን የዘጋውን መንፈስ እግዚአብሔር አምላክ ይመታዋል መካን ሰው አያለው ልጅ መውለድ የምትፈልግ ሴት አያለው ማናት ያንቺ የት ነች ነያ ታዲያ ግን ልጅ ትፈልጋለች ልጅ መውለድ አልቻለችም እግዚአብሔር አምላክ አንቺ ዚሆነሽ እግዚአብሔር ለሶም ልጅ ይሰጣል አሜን ያ አሜን አላችሁ ብቻ ልጅ አሜን ማነው አሜን የሚለው ይሰ አሜን ሃሌሉያ እግዚአብሔር አምላክ መካን ሰው ልጅ የሚፈልግ ሰው አላል እሷ ባይት ውስጥ አንቺ የእግዚአብሔር መንፈስ ይናገር አሜን እህቷ ነች አሜን ሃሌሉያ ካናይ ፕሮፌሳይ አሜን አንዴ አሜን አትይ ማንቺ አሜን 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 ይያልኩ እግዚአብሔር አምላክ ማህፀኗን የዘጋውን አሁን እኔ እዚህ ስናገር የእህትሽን ማህፀን የዘጋውን መንፈስ እግዚአብሔር አምላክ ይመታዋል አሜን ይሄ ብቻ አይደለም እግዚአብሔር አምላክ ልክ ሲመታው ልክ ሲመታው አሜን በህይወቷ ላይ ያለ አንቺም ህይወት ላይ ያለ ጭንገፋ አሜን እግዚአብሔር አምላክ ይሰብራ አሜን ሻሪያ ዳኑ ቫሲያ ክላፕሪካ ባዲያማስ አሜን 30ዎች ውስጥ እድሜ ያለ ሰው አያለው 30ዎች ውስጥ አሁን የእግዚአብሔርን ኃይል እሷ ላይ ስጠራ አሜን ከሷ በፊት የእግዚአብሔር መንፈስ በቀጥታ ሄዶ የእህቷን ማህፀን ነው የሚከፍተው አሜን ከዛስ ጭንገፋ ነው የሚሰብረው አሜን አሁን ነህንን ያረኩ እግዚአብሔር አምላክ ይሄን ስራ ይሰራል አሜን ሃሌሉያ ጋዛት ታንክ ዩ ጂሰስ ታንክ ዩ ጂሰስ ተነሽ ተነሽ ይሄ ወር አሜን ህዳር ነው ቀኑ ስንት ነው ህዳር 20 ነው የዛሬ አመት አሜን አሜን የዛሬ አመት ልክ በዚህ ሰዓት አሜን ካንቺ ጋር አሜን እዛ ጋር መጣ አሜን በሌለሁበት ያሰበኝ አምላክ አሜን በሚል ርዕስ እግዚአብሔርን ታመሰግናለሁ አሜን ሆነ አሜን ማቴዎስ ማቲ ምንሽ ነው ልጄ ነው ሃሌሉያ ካሪያ ዳቡ ሳኪያ ፖራዲያ ማቲ ብላቴና እጆችሽን አንሺ አሜን ኤ ብላቴና አንቺ ማቴዎስ ስትዩ እግዚአብሔር አምላክ መንፈሱን ላይው ላይ አስቀምጧል አሜን ኤ ልጅ የመጨረሻ እድል ፈንታው የሱ እጣ ፈንታ ታላቅ የእግዚአብሔር ሰው መሆን ነው አሜን ኤ ልጅ ሲወለድ ብዙ ኮምፕሊኬሽን አለ በጣም ብዙ ስብስብ ነገር አለ ስቲል እስካሁን ድረስ የሚከታተለው መንፈስ አለ ማቲ ማቴዎስ ከዛሬ ጀምሮ የእግዚአብሔር ዓለም ስለሚፈልገው ነው አታክ የተደረገው እግዚአብሔር አምላክ ነጻ አርጓል ማቲ የእግዚአብሔር መንፈስ መጠቀሚያ ነው እንኳን ደስ አለሽ ጌታ ኢየሱስ ነው የተባረከው ምክንያቱም አይሲኤንኤም ማቲ ማቴዎስ ማቲ ለጌታ ለኢየሱስ ክርስቶስ ክብር መስጠት ማለት ነው ጌታችን አንሱ የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን አኖይንቲንግ ቲቪ